ውድ ተመልካቾቻችን እንደምን አላችሁ? Nbc ኢትዮጵያ ነው በመከታተል ላይ የምትገኙት። ዛሬ ካንድ ብርቱ ሰው ጋር ነው ቆይታ የማደርገው። የብርቱ ሰው ማን ነው የሚለውን ከኛ ጋር ቆይታችሁ የምትመለከቱት ነው የሚሆነው። ኤርሚ እንዴት ነህ? እግዚአብሔር ይመስገን። ዛሬ ካንተ ጋር ነው ቆይታ ማደርገውና ኤርሚ ማን ነው የሚለውን መጀመሪያ ለተመልካቾች ማሳወቅ ስላለብን ሙሉ ስምህን ከዛ ብትነግረን። ስሜ ኤርሚያስ በላይነህ ካሳይ ይባላል። አሁን ስላለህበት ሁኔታ መጀመሪያ ከመውጣታችን በፊት ኤርሚ የልጅነት ጊዜው ምን ይመስል ነበር? የት ነው የተወለደው የሚለውን ብናይ። አሁን እንግዲህ እንደምታይ ያው ለየት ላለው መሰለኝ ያው ግርማ ሞገስ የሚያላብሰኝ ዊልቸር ቁጭ ብዬ የተወለድኩት እዚሁ አካባቢ ነው። 22 አካባቢ ብዙ ሰው ያገኛል። 22 መገናኛ ከተወለድኩ በኋላ ከአንድ አመት ከስምንት ወር በኋላ ነው በድንገት ከልጆች ጋር ሲጫወት ታላቅ ወንድሜ ብድጋሩ ይዞኝ መጣ። በጣም ታመሜ ማለት ነው። እና እናቴ እንደነገረችኝ በወቅቱ በጣም ነበር የምታተኩሰው ትለኝ ነበር። ህመሜ በጣም አስቸጋሪ ከመሆኑ የተነሳ በጣም ድንጋጤ ፈጠረ። መጀመሪያ ጥቁር አንበሳ ይሄዳሉ። ጥቁር አንበሳ ሲሄዱ የእኛ ተራ አይደለም አሁን ይሏቸዋል። ከዛ ተረኛው ባልቻ ሆስፒታል ነው ብለዋቸው ወደ ባልቻ ሆስፒታል ሄዱ። ባልቻ ሆስፒታል ሲሄዱ መተኛት አለበት ተባለ። እዛ ተኛው። ዶክተሩ ያው ህመም ማስታገሻ ነው መሰለኝ መርፌ ይወጋ አለ። መርፌው ከተወጋው በኋላ ላለፉት 6 ወይንም ደግሞ 5 ወራቶች በቃ አንተ ራስን አታቅም ነበር የምትለኝ። ብዙ ጊዜ እንደውም ከመርፌው በኋላ ማለት ነው ከመርፌው በኋላ ብዙ ጊዜ እንደውም ስታወራይ ትላንትና እንደነበረ ምታወራይ አሁን በቅርብ ጊዜ ያረፈችው አሁን አይዞክ አይዞ በርታ በልና አንተም እንግዲህ እዚህ ጋር እንድትደርስ ትልቁ ዋጋ በህይወት ከከፈሉት መካከል እናትህ ናቸው። እና ከዛ በኋላ ህክምና ሄደ ለመርፌ ከተወጋ በኋላ ለአምስት ለስድስት ወር ያክል ራስን እንደማታቅ እየነገርከን ነበር። እና ከዛ በኋላ የነበረው ሂደት ምንድን ነበረ? ከዛ በኋላ በቃ እንደ ሞትኩ ነበር የታሰበው። ሳቢው በቃ ሞቷል አልፏል እና በቃ ይሄ ልጅ ይቀበር ከዚህ በኋላ ምንም ጥቅም የለውም ወደሚል ደረጃ ነው የተደመደመው። ያው አባታችን ፈዞ ቆሟል። ምክንያቱም በዛ ወቅት ምንም እንትን ማለት አልቻለም። ሁኔታው አስደንጋጭ ስለነበረ ግን እና ማሚ በፍጹም ይሄ እንትኑ ከኔ ጋር የተያዘው ያው መሳሪያ ወቃው እስካልቆመ ድረስ ሞት ብዬ መደምደም አልችልም ማለች። በቃ ጽኑ አቋም ወሰደች። እንደው ምናልባትም ይሄንን ነገር በቃኑ እየገፋ ሲል ይሄንን ነገር እነሱ አቁመውት በቃ ሞቷል ይሉኛል ብላ እዛው ማደር ጀመረች። ከቤት ምግብ ልብስ ምናምን ያመላልሱላት ጀመረ። እና በስድስተኛ ወር ምናምን ነገር በቃ ከዛ በኋላ ህይወት ዘሩ። አንድን እንደምታይ ያኔ ሞቷል ብለው ሲያወሩ የነበሩት በሙሉ የሉም። አሁን እኔ ግን በህይወት አለ። ከዛ ጊዜ ጀምሮ ታምም ያለቀ ስቲል ስካውንት ታምም ያለቀ ቢዘን ጉንፋን። ከዛ በኋላ እናቴ ወደ በቃ ውሰጁ ተባለች እና በቃ መቀመጥ አልችልም በቃ ሰውነቴ በጣም ዊክ ነው ወደ ቤት አመጣች። ሆስፒታል መጣሁ እና ወደ ቤት መጣሁ። በቃ ቤት ትሪት አደረገኝ ጀመረ እና በኋላ ጥቁር አንበሳ ሆስፒታል የሆነ ሱጅሾች እየመጡ ህጻናቶች ምናምን ያክማሉ እና ይህንን ሰምታ ይዘኝ ሄደች። እዛ ሱጅሾች በቃ ሰውነቴን ማሳጅ አድርጉኛል ምናምን በቃ እንደውም ይመራመሩብኛል። ምክንያቱም ለየት ያለ ነገር ፖሊዮም አይደለም ምንም አይደለም በቃ ለየት ያለ ነው። እና ከዛ ምን ሆነ መሰለሽ እዛ አቶ ገብረ መድን የሚባሉ ሰውዬ የቺሻሮም ሰርቪስ ኤንጂኦ
ሐላፊ ታገኛቸዋለች ያገኛታል እሳቸው ራሳቸው ይሄን ልጅ ለምንኛ ገይዘሽ ወጥመጭ ይሏታል እንግዲህ አንድ ነገር ሲከሰት በጣም እኮ ነው የሚገርም ተያይዞ አብሮት የሚመጡ ነገሮች አሉ ተያይዞ አብሮ የሚመጣው ነገር አሁን ነገሮች አሉና እንደዚህ ይሏታል የት ነው ምናምን ብላችሁ ጠይቃችኋለች ገፈርሳ ማሰልጠኛ አላችሁ ወስደኛል ጅዘች ሻሮም ሰርቪስ ይገባሉ ቺሻሮም ሰርቪስ ውስጥ የሚሰሩ ነጮች ናቸው ነጮች ናቸው እዛ ውስጥ ስልጠና የሚሰጡት ፓኒሽመንት አለው በቃ ማትንቀሳቀሽ ከሆነ ማለት ነው የሆነ ነገር በቃ ደረጃ በደረጃ ማለት ነው በአንድ ሳምንት ውስጥ ነው በቃ ለውጥ ያሳዩት ከዛ እንደዛ እንደዛ ሲል መጻፍ ማንበብ ስዕል መሳል እንደዚህ እየተንፋቀቁ መሄድ እዚህ ቤት በጣም እየተንፋቀቁ እስከቀርብ ጊዜ ድረስ ይሄን ነበር ለጠረኛ ክፍል ስምንተኛ ክፍል እስካለው ድረስ ሰውነትሽ እየጨመረ ሲመጣ እየተንፋቀቅሽ ቢል አቅም ያንስሻል አና በቃ እዛ ሁሉን ነገር ወደ 7-6 ወር ምናምን አካባቢ ሆኗልና በዛ ደግሞ ማሰልጠኛው ከተራራው ላይ የሚመጣ ንፋስ አለ ነው በጣም ታመምኩ እና በቃ አሁን እጅ ወሰጁ ተባለ አሁን እዚህ ብርድም ስላለ ምናምን ከ6 ወር ከ7 ወር በኋላ ማለት ነው ወሰጁ ተባለ መጣው እቤት መጣው አንድ ነገር እንዳታደርጉለት በራው ብቁ ነው በቃ ምንም ነገር እንዳታደርጉለት ምግብም እንዳታጎርሱት እየሳሳችሁ እንዳታጎርሱት ልብሱንም ራሱ ይፍጫጫርና ይልበስ ሽንት ቤትም ራሱ ይጠቀም ሄዶ ይጠቀም ምናምን ብለው መከራቸው አሁን በቃ ማንበብ ይችላለው በደንብ አድርጌ ማለት ነው እንጆይ ማድረገው በጣም በስዕል ነበር ያ እንግዲህ አሁን ልጅነትም ማለት ነው አንድም ደግሞ እዚህ ጎረቤት ጓደኛ ነበር ይበላቸው የሚባል ቤተሰቡ በሙሉ ሰዓሊ ነው እንግዲህ አሁን ተፈጥሮ አንቺ ወደምታስቢው መንገድ ነው እየጎተተች የምትሄደው በሪያን እዚ አሁን እንግዲህ አሁን ዲጃን ልጅ እንግዲህ ስል እንደሚሰል ከልጅነቱ ከቤተሰቡ ማን ያቃል እዚ ምዛስል ሰጥኝ መጥቻለሁ እዚ ይም ልጅ አለ ስሰላገኝ አንድ ቀን ኃይሉ ይባል አንተ ስል ትችላለህ እንዴ ልጆች ነን እኮ ገና እና ለረጅም ጊዜ በስል ምናምን ነገር ልጅነትን እናጣጥመው ነበር ባክግራውንድ እንደ ክላሲካል ላይ ትምህርት ቤት ይግባ ሲባል እስኪ ሞከር ተባለና ቄስ ትምህርት ቤት ተባለና ገባው እና በሳምንቱ እሳቸው ይሄ ሁሉ ነገር ያቀለ እንዴ ለምን ከፈወዳለ ነገር አታስከብቱም ተባለና ከዛ በአንድ ሳምንት ወጣ አሁን አካባቢ ያለ ትምህርት ቤት እንግዲህ ይሄ እዚህ ያለው ብርሃነ ዛሬ ትምህርት ቤት ነው ለኔ የሚቀርብ ያለው ማለት ነውና እዛ አጎቴ ነው ያለው አጎቴ ዲሌክተሩ እና ሲጠየቅ አይ እሱ ሞግዚት ያስፈልገዋልና አይሆንም ማለት ባይ ከሱ ጋር ከመጨቃጨቅ ማሚ ማለት ነው ወስደ የታስገባኛለች አጽቴሮስ ትምርት ቤት አጽቴሮስ ትምርት ቤት ግን ልክ እንደገባው በቃ ደስተኛው ነው የተቀበሉ አስተማሪዎቹ በሙሉ እንከባከባቸው የተለየ አቶ ገብረ መድን የሚባሉት እዛ ቲቻርስ ሆም ሰርቪስ ተዋውቀው ያለ ከዛ ሰልጥኝ ወጥቼ ያለ እሳቸው ሰውዬ ምን ያደርጉልኛል መሰለሽ የመጀመሪያው ዊልቸር ከጀርመን የመጣው ዊልቸር ሰጡኝ በሱ ነው ትምህርት ቤት የገባሁት ትምህርት ቤት መግባት አለበት ምናምን ሲባል በሱ ነው የገባሁት እንግዲህ አንዴ ዊልቸር ብርቅ ነው የለም ከተማ ውስጥ ከተማ አይመጣም እና በዛ እየተገፋው መሄድ ጀመርኩና አንደኛ ክፍል ጨርሼ ወደ ሁለተኛ ክፍልም ሲጀምረው ማለት ነው አዛው አጼ ቴዎድሮስ ዊልቸሩ ብትንትና አለ በጣም ኮርኮንች ነበር አካባቢው ነው እና በቃ ብትንትና አለች ማን ይጠግናት ያችን ዊልቸር አቶ ገብረ መድህንም በዛው ወቅት ዊልቸር የለም እርዳታም ገና አልመጣም የለም ዊልቸር እንዴት ይሁን በቃ ትምህርት ተቋረጠ አንድ አመት ከተቋረጠ በኋላ ዊልቸሩ ያገር ዊልቸር መጣላቸው በርዳታ ያው እንግዲህ አፍሪካ አይደለም በርዳታ መጣ መጀመሪያ አምጥቶ ለኔ እየሰጡት በጣም የሚገርሙ ሰው ናቸው በጣም የሚገርሙ ሰው ናቸው እንግዲህ አንድ ሰው የራሱ ብቻ ውጤት እንዳልሆነ ተገንዘብልኝ
የምታቂያቸውም የማታቂያቸውም ሰዎች ውጤት ነው አንድ ሰው አሁን አንቺ እዚህ ለመድረስ ምይሮን በጣም ብዙ ሰው ደግሞብሻል እና እኚህ ሰው አምጥተው ከዛ በኋላ ዊልቸር በቃ ወደ ትምህርት ቤት ይግባ ተባለ እንግዲህ አዲስ መንፈስ ተጀመረ እና ከዛ በኋላ ትምህርት ትንሽ ጎበዝ ሲሆን በቃ ሌሎች ወደ ሌሎች መጽሐፎች ዞርኩ ማንበብ ጀመርኩ ሌሎች መጽሐፎች ማለት እና መጽሐፎች ውስጥ ማገኛቸው ስቶሪዎች ታሪኮች ከስዕሉ በለጡብኝ አስረስ በቃ የመጨረሻ በቃ አዲክትድ ሆንኩኝ ይባሱ እና እንደዚህ ያለ እንግዲህ ስምንተኛ ክፍል አለቀ የመጀመሪያ ደረጃ ትምህርት ጨረስንና ውጤት መጣና ወደ ሃይ ስኩል ደሞ ገባና አሁን ለስምንት አመት ለሰባት እና ለስምንት አመት የተማርችበት ትምህርት ቤት ለቀሽ ደሞ ስቴጅ ሌላ ኢንቫይሮመንት አው ሌላ ሚሞሪ ነው እና ሃይ ስኩልም ያው እንግዲህ አሁን ብዙ ነገሮችን እንትን ስላልኩ ማለት ነው ክላስ አስቀድሜ ይሰራልና ምገባው ለቀን 3 ቀን ቀርቼ ነው ምገባው ማለት እና ግን ምንም የሚያመልጠኝ ነገር የለም እንደዚህ የሆነ ወደ ዩኒቨርሲቲ ውጤት መጣና በጣም አድገኛው ቻሌንጅ ዛሬ እዚህ የቤተሰብሽን ትንፋሽ ለምደሽ በጣም ከተለያዩ ማህበረሰቦች ጋር ተቀላቅለሽ ደግሞ በነገራችን ላይ አንዱ ትልቁ ለሰዎች ላንድ ጎረምሳ ወጣት ትልቁ ኤክስፒሪየንስ የት ነው ዩኒቨርሲቲ ውስጥ በቃ ዩኒቨርሲቲ ውስጥ ነው እና እንዴት መጥቶ አዲስ አበባ ዩኒቨርሲቲ ገባ አዲስ አበባ ዩኒቨርሲቲ ገብቼ ማለት ነው ከዛ ምንም በቃ ዶርም ውስጥ ምንም በቃ አስቸገረኝ በጣም እየታመመ ታመሜ ማላቆን ሰው እቤት ስመጣ ደህና ሆናል እዛ ሲሄድ በጣም በቃ ታመማል በጣም አስቸጋሪ ነበር ሽንት ቤት ወይም እጅም ገላ መታጠብ ወይም እጅም በጣም እንጃ አሁን እንግዲህ ተስተካክሎ ሊሆን ይችላል ከረጅም ጊዜ በኋላና ደግሞ በዊልቸር የምንሄድ ሶስት ነን አንድ ቢምረው የሚባል ልጅ አለ አንደኛው ደግሞ ቲዩብስ ትባላለች ሴት እሷማ በጣም በቃ ሁሌ እንደማረረች በተለይ ደግሞ ለሴት እንኳን የሆነ የማማረር ስሜት ሲሰማ ማማረር ድም የማማረር ስሜት ሲሰማ ሁልክ የናት ይገመጣል እና ይሄ ነው የዩኒቨርሲቲ ታሪክ እና የዩኒቨርሲቲ ታሪክ የተመደብኩበት የመጀመሪያው ቢዝነስ ስኩል ነበር ኤፍቢ የሚባለው ማ እንትን ሳልለው ማለት ነው ሳልገባበት ተጨቃጭቂ ያስቀየርኩት እንግዲያን በዛው በቀጥል ኖሮ ይሻል ነበር የሚል ጥርጣሬ አለኝ እና ወደ ሎ ስኩል ገብቼ ሎ ስኩል በጣም የሚገርም ነው ላይብረሪው የሆነ የሚሽከረከር ነገር አለ አንድ ሰው ራሱ እንደዚህ ተጣቆ ነው የሚያልፈው እና እንደውም አንዳንዴ እሱ በጉልበት ተሸክሞ ያስገባኛል ምንድን ነው ኦብስታክል እያለ ተሸክሞ ሁሉ ከነ ዊልቸሪ ነው የሚያስገባኝ እና በጣም አስቸጋሪ ላይብረሪ ለመግባት እንግዲህ አሁን ሎ ስኩል ነው የመሰለ ምርጥ ትምህርት እንግዲህ ስትታገጅበት አስቢ አረ ይህን ነገር አስተካክሉት ማን ይሰማሻል ማንም አይሰማሽም መመሪያ በመመሪያ ካልተላለፈ በስተቀር እንዴት ሆነ ይልሻል በኋላ ያኔ እንድሪያስ ነበረ መሰለኝ እንትን ፕሬዚዳንት ቀጥታ ገባውና እንዴት ነው ሽንት ቤቱ እና የሁሉ የዶርሙ ሽንት ቤት ዊልቸር የሚጠቀም ሰው እንዴት ነው ትንሽ አይዘገነንም ወይ አልኩት አሁን ልክ ነህ አለ የስታፍ ሰራተኞች ሽንት ቤት ያው እንግዲህ አስቢ በጣም ንጹህ ነው በቃ እዛ ተጠቀመ እንግዲህ ነግራቸዋለሁ ብሎ አንዴ ስልክ ደወለ ይምጣ ተባለ ተሰጠኝ ትርፍ ቁልፍ ዱፕሊኬት አረኩና ሰጠዋቸው ለቢምሩም ሁለቱም በዊልቸር ነው የሚሄዱት ዱፕሊኬት አድርጌ ሰጠዋቸው እና በጣም አስቸጋሪ ስለነበረ ያው አንድ 3 አመት ምናምን ነገር ሎ ስኩል መማር አይባለው የተማርኩት ወደ ፖለቲካል ሳይንስ በቀቀል የሚያመርከቱና 3ኛ ትምህርት ዘርፍ ማለት ነው። ያ 3ኛ በቃ ምንም ታርጋልሽ ካልተመቸሽ መገላበጥ ነው። ምንም በቃ ምንም አልጋ እንኳን ሳይመች ሲቀርቆ ክሌም ታቀርቢያለሽ። ትገላበጫለሽ። ወደ ፖለቲካል ሳይንስ አሁን ምንም መንከራተት የለብኝም ብዬ የማታርገው መቀጠል ጀመርኩ
እና አሁን እሱን አጠናቀቅኩ። አንዳንድ ጊዜ አሁን ይሄ ቻሌንጆች እንዴት ማለፍ እንችላለን ማለት ማለት ከባዱ ጊዜ የናተ የህተ በኮሮና መያዝ ላንተ ፈታኙ ጊዜ ነበር። አካል ጉዳተኝነት በተፈጥሮ ከልጅነት ጊዜም ከዛ ደግሞ በቆይታም ይመጣል። ይሄ ድንገት ሳይታሰብና ነገሮችን እንዴት ነው ማለፍ ያለብን? አንተ ለሌሎች ምሳሌ ነህ ብዬ ስለማሰብ ነው ይሄን ምልህና እንዴት ይታለፍ? አው ከዚህ በፊት ግን አንደኛው ደግሞ በጣም መጥፎ ቻሌንጅ አማሜ ታመመችበት ወቅት አሁን በቀረ ጊዜ ማለት ማሜ ታመመችበት ሰዓት እልሽ የሚወድ ሰው በጣም አይኛ ፔን ውስጥ ሆኖ ሰፈሪንግ ውስጥ ሆኖ ስታይ በቃ ብዙ ነገር ነው የምጠየው። እውነቴን ነው የምልሽ አሁን እንዳለው አይደለም። አሁን ስለጨረስኩት ነው ሁሉን አንባይን ምናምን ውስጤን ስለ አጠናቀቅኩት። ምክንያቱም ነገ የሚቀር ህይወት አለ ብዬ ስለማስብ ማለት እንሽላል ነገ የሚቀር ህይወትን ምን ማምከር የለብሽ። እንሽላል በቃ ይሄ ተፈጥሮ ነው የተፈጥሮ ለተፈጥሮ ተሰጥቷልሽ እና ከይከብዳል በላይ ከይከብዳል በላይ ነውና እኔ እህቴ እልሻለሁ አንቺ ዝግጁ ካልሆንሽ ምንም ነገር አይደርስብሽ። ዝግጁ ለመሆን ደግሞ ማለት አስቀድመሽ የልብሽን መዋቅር በደንብ አርገሽ ማድረግ አለብሽ። የልብ ውቅርሽን ማስተካከል አለብሽ። ማንኛውንም መንገድ እንድታልፊ ልብሽን ዝግጁ ማድረግ አለብሽ። ጠንካራ ማድረግ አለብሽ። ካልማዝ በላይ የጠነከረ ነገር ይል ከዛ በላይ ማጠንከር አለብሽ። ሁሉን ነገር ማየት አለብሽ። የምቾት ቀጠናሽን አልፈሽ መውጣት አለብሽ። ሁሉን የምቾት ቀጠና ውስጥ ብትቆሽ ምንም ቻሌንጆችን ማለፋች ራስሽን ማዘን ለጮቹ አንደርዶግ ትሬኒንግ ይሉታል። ውሻን ቀብረሽም ታሳድጊው ከሆነ ምን ይሆነ? ቀብረሽም ታሳድጊው ከሆነ አውሬ ነው ነው ለምንም ነገር አይመለስም አይደል እንዴ? ራስሽን በዛ መጠን ውስጥ ማስገባት አስገብተሽ የልብሽን ውቅር ማዘጋጅ ዝግጁ ማድረግ አለብሽ። ምንም ነገር ቢመጣ አሁን እኔ ምንም ነገር ቢመጣ መፈራው ነገር የለም። ሞት በተይ በሽታ በተይ ምንም መፈራው ነገር የለም። መፈራው አንድ ነገር ብቻ በቃ ፈጣሪን ብቻ ፈራለሁ እንጂ ምንም የሚያስፈራኝ ነገር የለም። ምንም አዲስ ነገር አይመጣም። ጠቢው ሰለሞን የሚለው ከሰማይ በታች ከምድር በላይ ምንም አዲስ ነገር የለም ይላል። ልጅ አዲስ ነገር ብላ ጠጣ ይላል። አየህ በመብላትና በመጠጣት ምን ታደርጋለሽ? ሲሚቶችሽን ታድሻለሽ። ሲሚቶች ዲፕሊኬት እንዲሆኑ ታደርጋለሽ። እንትሻለን ፖዚቲቭ ማይንድ ይዘሽ ስትጓዢ ጤንነትሽን ትጠብቂያለሽ። ረጅም እድሜ ትኖሪያለሽ። በነገራችን ላይ እጅግ በጣም ብዙ በሽታዎች የሚመጡት ከአስተሳሰብ ጋር የተያያዙ ናቸው። አሁን ቅድም ላልሽኝ ነገር እንዴት አንድ ሰው መጠንከርና ቻሌንጆችን እንዴት ማለፍ ይችላል ምት በቃ ልብሽ ውስጥ ነው ያለው፣ አይምሮሽ ውስጥ ነው ያለው። ገብቶሻል? የልብሽ እንዴት እዛ ደረጃ ላይ መድረስ ይቻላል? አንደኛው የመጀመሪያው ደረጃ መጽሐፍ ቅዱስ ውስጥ ያሉ ታሪኮች ልብሽን ጠንካራ እንዲያደርጉት ያደርጉታል። ሌላው ደግሞ ሐሳብሽ ምንድን ነው የምታስቢው? አንድ ቀን ጓደኛዬ ምን አለኝ መሰለሽ እሱ ምን አለኝ መሰለሽ ኤርሚያስ አለኝ፣ ብቻህን ስትሆን ስለምታስበው ነገር ተጠንቀቅ። ብቻሽን ስትሆኝ ምንድን ነው እኔ ብቻዬን ሰው ማስበው ምንድን ነው ተቀሽ ድሪም ነው ማስበው፣ ያስቀመጥኩትን ጎል እንዴት አድርጌ አቺቭ። ብዙ መሰናከሎች አሉ፣ ግን በብዙ መሰናከሎች ውስጥ እኮ አልፈሽ ነው ህልምሽን የምጨብጭው። ቀነኒሳና ኃይለ ገብረስላሴ ዝም ብሎ መሰለሽ እንደ 10,000-5,000 ኪሎ ሜትር ጥሰው የሚገቡት ስንት ነገር ከጀርባቸው ስንት ተሞክሮ አሳልፈው እሾኩ አሜክላው ሲወጋቸው ጠርሙሱ ሲወጋው ደሱ አደ አንድ ሰው ለዓለም ለውጥ ያመጣል። ማህተመ ጋንዲ የህንድን የ800 ሚሊዮን ህዝብ ህይወት አለወጠ። ነፃነታቸውን አላወጀላቸው። ምን አስበው ነው? ብቻውን ሲሆን ምንድን ነው የሚያስበው? ማህተመ ጋንዲ ማንዴላ
ብቻውን ሲሆን ምንድን ነው የሚያስበው? አይ ብቻሽን ስትሆን የምታስቢውን ነገር ተጠንቀቂ። በመጨረሻም ስለ መጽሐፍ እንደሚወጣ ሰምቻለሁ። ስለዚህ መጽሐፉ ሀሳቡ ምንድን ነው? እሱን ነገረንና በዛ ውስጥ እናጠቃላቸው። አዎ እጅ መጽሐፉ የሚያተኩረው ውድቀትን፣ መነሳትን፣ ልብሽንም ጭምር ነው የሚያድሰው። ረጅም ጊዜ ነው የፈጀው። አንድ ድብቅ ሰው አለ ከኋላ የሚረዳኝ፣ ሁሌ ድብቁ ነው የምለው እና ጎበዝ ነው። አንዳንድ ችግሮች ሲኖሩኝ ወደ እሱ ጋር ደውላለሁ፣ ምክንያቱም አቅም አለዋ እና ፖዚቲቭ በሆነ አይን ነው የሚያየኝ እኔ። እና ይህ ድብቁ ሰው እሱን ያስጀመረኝ። እኔ እንደውም ጭራሹ ነው አስቢውም አላውቅም። ታዲያ ልምድ አንተ እንደዚህ ለእኔ እንደዚህ ግልጽ ያደረግልኝ ነገሮች ወደ መጽሐፍ ማንቀይራቸዋል። አይሽ ሰዎች ጥሩ ሰዎች ድር የሚወረውሩልሻል፣ መጥፎ ሰዎች ሀሜት ይወረውሩልሻል፣ ወይንም ደግሞ ብለው ያልፍሻል። ባልና ይሄ ነው። በጥሩ ጥሩ ሰዎች ተከብቤያለሁ። ጥሩ ያልሆኑ ሰዎች ጥሩ እንደሚሆኑ ተስፋ አለኝ። እጅግ የማመሰግነው ነገር ግን በጣም የማመሰግነው አንደኛ እናቴን አመሰግናታለሁ። ብዙ የማመሰግናቸው ሰዎች አሉ። ተራ በተራ ደረጃ በደረጃ እንመጣበታለን። ለጊዜው ግን እናቴን አመሰግናታለሁ። ይህንን ከልጅነት ጀምሮ አብሮኝ የለፈውን ጓደኛዬን አመሰግነዋለሁ። እህቴን አመሰግናታለሁ። እናንተንም አመሰግናችኋለሁ። እኛም በጣም ነው የምናመሰግነው ለነበረን ጊዜ፣ ታሪክን ስላካፈልከን። ከአንተ የምንማረው ብርታትን፣ ጥንካሬን ነው። ሁላችን የሚያጋጥሙን ነገሮች ተቀብሎ አምኖ መኖር፣ ከዛ ልባችንን ጠብቆ መኖርም እንዳለብን ነግረህናል፣ አስተምረህናል እና እናመሰግናለን። እንግዲህ ደግሞ በሌላ ጊዜ መጽሐፍ ወጥቶ ከዛ ደግሞ አንብበነው ትምህርት ሆኖን ብዙ ሰዎችም ደግሞ አንብበውት ትምህርት ያገኙበታል ብዬ አስባለሁኝ እና እሱንም ጊዜ ደግሞ ጥሩ እንዲሆን እመኛለሁኝ። በጣም ነው የማመሰግነው። አመሰግንሻለሁ እናት አለም። ተመልካቾቻችን እንግዲህ እንዳያችሁት ከብርቱ ሰው ከሆነው ከኤልያስ ጋር ነበረ በጣም ጥሩ ቆይታ ያደረግኩት። ብዙ ነገር ከኛ ጋር ተምራችኋል፣ ቁም ነገር አግኝታችሁበታል ብዬ አምናለሁኝ። እኔ እዚህ ጋር ፕሮግራሜን እቋጫለሁኝ። ቀሪ ኤንቢሲ ፕሮግራሞች ግን ወደ እናንተ የሚደርሱ ነው የሚሆኑት። መልካም ቆይታ።